በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ የእናታችን የማምላክ ወዳጆች፣ ፍጹም በወደደንና ባፈቀረን በአንድ ልጁ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም በሆነ ሰላምታ ሰላም ለእናንተ ይሁን። ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ልዑል እግዚአብሔር በእያላችሁበት ሰላማችሁን ያብዛልኝ። ይህ ፍሬ ተዋህዶ ማህበር ነው። እኔ አፋዬ ማርያም ልጅ ነኝ። ዛሬ ከወንድማችን ከአንዱ ዓለም አንዱ የተዋህዶ ተማሪ በተጠየቀው ጥያቄ ከወንድማችን ከኤርሚያስ ጋራ ያደረገውን ቃለ መጠይቅ ይዘን ነበርና ይሄ ወንድማችን ቃለ መጠይቁን መምህር አንዱ ዓለም ብሎ የኢትዮጵያን ኦርቶዶክስ ተዋህዶ መምህራኖችን እንዲሁም ደግሞ የእምነቱን ተከታዮችን ብዙ ነገሮችን ለማስጣጣል የሞከረና ብዙ ጊዜ ሳይታክት እንደዚሁ በመጋቢ በይቅርታ እንዲሁም በቀሲስ ዶክተር ቀሲስ መምህር ዘበነ ለማ ላይ ከሶስት አመት በላይ ይሆናልና እሱን በመስደብ በመተቸት ብዙ ጊዜ ሲሰራ የነበረ ነውና እሱ አለሳካ ሲለው ወንድማችን አንዱ ዓለም ጋራ እንገናኝ ተብለው ቀጠሮ በያዙት መንገድ ክርክር ጀምረው ነበር እና ክርክራቸው ወደ መጨረሻ አካባቢ ላይ ምንም ኔትወርክ ይሁን በሆነ ምክንያት ላይ ሳይሰማ ቀርቶ ነበርና ወንድማችን አንዱ ዓለምም ወጥቶ ነበር እና በዛ ሰዓት ላይ ከወጣ በኋላ ፈርቶ ወጥቷል እያያችሁት ነው እና በሚል ብቻ ቪዲዮን ላያችሁ ልጆች አይታችኋል፣ ላላያችሁ ግን ማየቱም አይጠበቅባችሁም ብዬ አምናለሁ። ግን ከወንድማችን አንዱ ዓለም ጋራ ያደረኩትን አጭር ቆይታ እንዲሁ እንድትከታተሉት እጋብዝና እውነት አንዱ ዓለም መምህር አንዱ ዓለም ነክ ብዬ ነው ጥያቄ ያቀረብኩለት። እውነት ፈርተን የወጣው ክርክራችሁ ስለምን ነበር የሚል ነው። ሶስት ጥያቄዎችን ነበር የጠየቅኩለት። አንዱ ዓለምም የመለሰልኝ መልስ እንደሚከተለው ይሆናል ማለት ነው። እኔም ከዚህ ከቃለ መጠይቁ በኋላ ላይ ለወንድማችን ኤርሚያስ እንዲሁም ደግሞ ለትዝታው ሳሙኤል እንዲሁም ለዮኒ ማኛ ለሶስቱ ወንድሞቼ እኔም ጥያቄ እስኪ ላቅርብላችሁና ጥያቄዎቼን እናንተም ትመልሱልኝ እንደሆን ወደዛ እንሄዳለን ማለት ነው። በተለይ ወንድማችን ኤርሚያስ ሶስት ዓመት ሙሉ የኢትዮጵያ ኦርቶዶክስ ተዋህዶን በመንቀፍ በመናገር በመተቸት ተሳስታለች የሚል ነገሮችን በመስበክ የሚታወቅ ልጅ ነው እና እስኪ እኔም ጥያቄን ቀጥላለሁ ማለት ነው። እስከ ፕሮግራሙ ፍጻሜ ድረስ አብራችሁ ትቆይ ዘንድ በአክብሮት የምጋብዛችሁ አፋ የማርያም ልጅ ነኝ። ፔጁ የኢትዮጵያ ኦርቶዶክስ ተዋህዶ ፍሬ ማህበር ነው። መልካም ቆይታ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ የእናታችን የማምላክ ወዳጆች፣ ፍጹም በወደደንና ባፈቀረን በአንድ ልጁ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ለእናንተ ይሁን። ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ልዑል እግዚአብሔር በያላችሁበት ሰላማችሁን ያብዛልኝ። እኔ አፋ የማርያም ልጅ ነኝ። ወንድማችን አንዱ ዓለም የተዋህዶ ተማሪ ጋራ አጭር ቆይታ እናደርጋለን። ከፕሮግራማችን ፍጻሜ ድረስ አብራችሁ ትቆዩ ዘንድ በአክብሮት የምጋብዛችሁ እኔ አፋይ ማርያም ልጅ ነኝ ማለት ነው። ወንድሜ አንዱ በመጀመሪያ ፈቃደኛ ሆነ እሺ ብለ ስለመጣ እጅግ አድርጌ በእኔና በተመልካቾች ስም ከልብ አመሰግናለሁ። እኔም በጣም አመሰግናለሁ አክብረ ወደ ማህበር ወደ ፔጅ ስለጋበዝከኝ። መልካም። አንዱ እንግዲህ ያው እንደሚታወቀው እኔ እናንተ እዚህ ዩናይትድ ኪንግደም ላይ ነው ያለ ነው፣ ሁለታችንም አንድ ሀገር ውስጥ ነን እና ምናልባት አንዳንድ ዛሬ ይህንን ቪዲዮ እንድንሰራ እና ከአንተ ጋር በዚሁ ኮንፈረንስ እንድናረግ የፈለግኩበት ምክንያት ባሳለፍ ነው አንድ ቪዲዮ ከወንድማችን ኤርሚያስ የሚባል የፕሮቴስታንት እምነት ተከታይ ጋራ ከእሱ ጋራ አንድ ላይ የሆነ ቪዲዮ ሰርታችሁ ነበር እና በዛ ሰዓት ላይ የተለጠፈውም መምህር አንዱ ዓለም
የኢትዮጵያ ኦርቶዶክስ ተዋህዶ ሰባኪ ተብሎ ነው እና እንደምን እኔ ሳቀው የተዋህዶ ተማሪ ነው እንዴት ነው መምህር የተባለው ብዬ ብዙ ልጆችም ጠየቁኝ እና መምህር አንዱ አለም እስኪ ስለ ራቶች እንደሩ በእርግጥ ለእግዚአብሔር የሚሳነው ነገር የለም። ስትመረጥ ማንኛውም ደረጃ ሊያስቀምጥ ይችላል እግዚአብሔር። ግን አሁን በአሁኑ ሰዓት እኔ ለዛ ደረጃ የተመረጥኩ አይደለሁም። ግን እንደ አንድ ሰው እንደ አንድ ግለሰብ ምናልባት ብዙዎች እንደዛ አይነት ጥያቄ የሚያቀርቡ ልጆች ከፓስተር ኤርሚያስ ጋር ያደረግነውን ክርክር ገና ስንጀምረው የተናገርኩት ነገር ነበር። ገና ቪዲዮ ሲጀምር ማለት ነው። ችግር የለው ግን በዚሁ ጠቀስ አድርገልኝ ብታልፍ ደስ ይለኛል። ምክንያቱም እንደ መንደርደሪያ የምታደርገው ጸሎት ብዙ ጊዜ ስለማይ ነው፣ በተለያየ ቸርቾች በተለያየ ነገር ስለማይ፣ እኔም ደግሞ እንደ አንድ ግለሰብ ያው የመጣሁት ብዬ አይደለም፣ ቤተክርስቲያኑን ወክዬ አይደለም፣ ራሴን ወክዬ ግለሰብ ወክዬ ነው የመጣሁት። እና አንድ ግለሰብ ነኝ ተዋህዶን ወክዬ መጣው ልለምችለው ኢትዮጵያ ኦርቶዶክስ ተዋህዶ መምህር ብላ ስትሾመኝ ወይ ዲያቆን ወይ ጳጳስ ወይ ቄስ ብላ የሰጠችኝ ሹመት ሲኖር ኦርቶዶክስ ተዋህዶ ነው ወክዬ ልል እችላለሁ። ግን እኔ እንደ ማንኛውም እንዳንተም ወይ እንደ ሌሎች እህት ወንድሞቼ ለእምነቱ የሚቆረቆር እምነቱ ሲነካበት የማይወድ እውነትን ይዞ የሚሄድ አንድ ክርስቲያን እንደመሆኔ መጠን ያ ልጅ ደግሞ ብዙ ጊዜ ወይ ያ ፓስተር ብዙ ጊዜ ስለ ተዋህዶ የተለያየ ነቀፌታን የተዋህዶን ትክክለኛ ጎን እያነሳ ከመጽሐፍ ቅዱስ እንትን ማለት ማስተማር ሳይሆን የያዘው አንድን የሆነ የጥላቻ መንፈስ ብቻ ነው እያራመደ ያለው እና በዛ የተነሳ ብዙ ጊዜ ስለማ ያንን ቪዲዮ ከእሱ ጋር መወያየት ስለፈለግኩኝ ራሴን ወክዬ ራሴን ችዬ ነው ሂጄ የተወያየሁት እንጂ ተዋህዶን እኔ ወክዬ አልሄድኩም፣ ልወክልም አልችልም። ቪዲዮ መጀመሪያ ላይም ተናግሬያለሁ። እኔ አንድ ግለሰብ ነኝ፣ ራሴን ወክዬ ነው የመጣሁት፣ የተዋህዶ መምህርም አይደለሁም ብየዋለሁ። ያው በኋላ ላይ በተለይ በሰራነው ቪዲዮ ትንሽ ስለበሸቀና ስለተናደደ በተደጋጋሚ አንዱ አለም የተዋህዶ አስተማሪ የተዋህዶ መምህር እያለ እየለጠፈ ነበር። እንደዛ እንዲታሰብልኝ እንፈልጋለሁ። መልካም። እንግዲህ መጀመሪያ ላይ ውላችሁ ወይም ደግሞ ልትገናኙ የቻላችሁበት ምክንያቱ ምንድን ነው? በምን ርዕስ ላይ ነው ልትወያዩ የቻላችሁ? መቼም ከመሬት ተነሳችሁ አይደለም የገባችሁት እና እንግባ ወይም ደግሞ እንደዚህ እናደርግ ተባብላችሁ ይሆናል ይልና የተወያያችሁበት አላማው ምንድን ነው? ምንስ በተመለከተ የተወያየ ነው? ያው በተደጋጋሚ ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ምስጋና ለስም አጠራሩ ይሁንና በእነሱ ዘንድ አማላጅ ነው ነብይ ነው ምናምን የሚል አመለካከት አለ። በእርግጥ እሱ አመለካከታቸው ነው፣ ግን ያው ብዙዎችን እያሰናከሉ ስለነበር እኔ ሳልሆን እጄ ጥያቄውን ያቀረብኩት እነሱ ነበሩ መጥተው ለእኔ ጥያቄውን ያቀረቡልኝ። እኔ እንደ አንድ ተዋህዶ ልክ እንደናንተ እንደ ማንኛውም የተዋህዶ ወጣት ከአባቶቼ ከወንድሞቼ ከመጽሐፍ ቅዱስ የማውቀውን አስተላልፋለሁ እንደምታውቀኝ ማለት ነው። እና በዛ ላይ ብዙ ጊዜ ያው እንትን ይላሉ ይከታተሉኛል። እና መጣና በውስጥ መስመር አናገረኝ። እኔ ደግሞ የማቴዎስ ወንጌል እንደሚለው በሰው ዘንድ የመሰከረልኝ በላይ በሰማይ መሰክርለታለሁ ይላል። እና ስለ ክርስቶስ ማንኛውም ቦታ ለመመስከር አቅሜ በቻለው መጠን ዝግጁ ነኝ። እና በዛ የተነሳ ልንነጋገር ጥያቄውን ያቀረቡልኝ እነሱ ናቸው። እነሱ ክርስቶስ አማላጅ እና ነቢይ ነው ብለው ነው የመጡት። እኔ ደግሞ ጌታ መድኃኒት ኢየሱስ ክርስቶስ ፈራጅ አምላክ እንደሆነ እንጂ አማላጅ እንደሆነ ስለማላውቅ እሱን ላስረዳቸው ነበር የሄድኩት። ታዲያ መጨረሻ ላይ እየተወያያችሁ እያለ ከዛ በኋላ ልጆችም የላክልኝ ቪዲዮ ነበር እና ይኸው እንግዲህ መምህሩ መምህር አንዱ አለም ያለው እንግዲህ መጨረሻ ላይ ግን ፈርቶ ወጣ ተብለ ፈርተ እንደወጣ ነው የተደረገው። እና ምን አስፈራ? ለምን ፈራ? ፈርተ ነው ወይስ የወጣው? ካልፈራሃስ ደግሞ ለምንድን ነበር አወጣጠር? በነገራችን ላይ ሁልጊዜ እውነተኛን ነገር ይዘህ በምትሄድ ሰዓት ምንም የሚያስፈራ ነገር የለም። እኛ የኦርቶዶክስ ልጆች የሚያስፈልገን አንድና አንድ ነገር ስለ መጽሐፍ ቅዱስ ማወቅ ብቻ ነው እንጂ እኛ ምንም የሚያስፈራ ነገር የለም፣ ስለ መጽሐፍ ቅዱስ ካወቅን ማለት ነው። እኔ ብፈራ ኖሮ ሲጀመር ፓስተር እንደሆነ አውቃለሁ፣ እሱ ጋር የሚያስኬደኝ ነገር የለም። ግን ያመንኩት ክርስቶስን ይዤ ማንኛውም ቦታ ስለ እሱ ለመመስከር ለመሄድ
መቼም ፈርቻ አላውቅም። የሚያስፈራኝም ነገር የለም። ምናልባት እንደዚህ ፈርቶ ነው ምናምን ብሎ ስም የማጥፋቱ ጉዳይ ቪዲዮውን ማየት ይቻላል። ቪዲዮውን ወደ መጨረሻ አካባቢ ካየኸው የእሱ ድምፅ ነበር የጠፋው። እንደዚህ እየተያየን ምስል እኔ የማወራው ለነበሩት ምዕመናኖች ይሰማል፣ የእሱ ድምፅ ግን አይሰማም ነበር። ቢያንስ ወደ 2 ደቂቃ ምናምን ጠበቅኩት። እሱ ምስሉ ብቻ ነው የሚታየው፣ ድምፅ አይሰማም። ስለዚህ ምንም መነጋገር አልቻለም። ያም ደግሞ የሆነው 30 ምናምን ደቂቃ በኋላ ነው። ከ30 ምናምን ደቂቃ በኋላ ነው ያም የሆነው ማለት ነው። እና የእሱ ድምፅ በመቋረጥ በራሱ ስህተት እንጂ በእኔ ስህተት አልነበረ የሚወጣውት ልል እፈልጋለሁ ማለት ነው። ያንንም ለማረጋገጥ ቪዲዮ ማየት ይቻላል። መጨረሻ አካባቢ ቪዲዮን ወስዶ ማየት ይቻላል ማለት ነው። እንደዛ ነው። መልካም እንግዲህ፣ ምናልባት ብዙ ልጆችም ወደ እኔ ይህንን ቪዲዮ ልከውልኛል። ሁለተኛ ለእነሱም ጥያቄ ስለፈጠረባቸው ነው መምህር አንዱዓለም እንግላንድ ላይ የሚኖር እናንተ ጋር የሚኖር ምናምን ሲሉኝ፣ እኔ አላወቅኩም ማን ነው መምህር አንዱዓለም፣ የማላውቀው መምህር ይሆናል እስኪ ፎቶ ላኩ ያልኩት እና መጨረሻ ላይ ያንተ እንዴ ኧረ ማለት መምህር አይደለም ግን አንድ ወንጌል አንድ ተማሪ ነው፣ የወንጌልን ተማሪ ነው፣ መዘምራን እንደሆነ አውቃለሁ፣ አገልጋይ ነው፣ ያገለግላል። በሚያገለግለውም እንዲህ መድኃኒዓለም ቤተክርስቲያን አማኑኤል ቤተክርስቲያን ነው እንዲህ ብዬ ብቻ ተናገርኩኝ እና እዛ ላይ ብዙ ክርክሮችን አድርጓል ከዚህ ከፓስተር ጋር ሲባል ነበር። እና ሲጀመር ኤርሚያስ ት 3 ዓመት ሙሉ ደከመኝ ሰለቸኝ ሳይል የኢትዮጵያን ኦርቶዶክስ በመሳደብ እስካሁን ሪከርድ የያዘ ልጅ ነው። ምክንያቱም ቀን ስለ ወንጌል አስተምሮ አያውቅም። እና ወንጌል የሚለው ሌላ፣ በተለይ እሱ የሚለው ሌላ ነው። እና ብዙ ጊዜ ሳየው ሌላ ሀገራትን ብንሄድ በዓለማችን እጅግ ብጡ በብዛቷ በህዝብ ብዛቷ የምትታወቀው ህንድ ናት። እናም ህንድ ሀገር እንኳን ብንሄድ የህንድ ሀገር ከቻይና ቀጥሎ ህንድ ናት። ህንድ ሀገር ከ40 ሺህ በላይ የሆነ እምነቶች አሉባት የሚያመልኩ ናቸው። በዛ ላይም ደግሞ የነሱ እምነት አንዱ አንዱን አይነቅፈውም። በቃ መብትህ ነው። ይሄንን ማድረግ ባይችል እንግዲህ በህገ መንግስትም የተፈቀደለት ነው። በእግዚአብሔርም ዘንድ ደግሞ ፍቃድ አለው ማለት ነው። እግዚአብሔር ባይፈቅድና ባይፈቅድ ኖሮ የሰው ልጅ አንድ እምነት ብቻ ይዞ ነበር የሚሄደው። ስለዚህ ሲጀመር ወንጌል መስበክ እነሱ ወንጌል መስበክ ብለውታል፣ ግን እንደኔ ወንጌል ይሄ መስበክ አይደለም። እውነት እንነጋገር ካለ ወንጌል እየሰበኩ ሳይሆን ስድብን መንፈስን እያሰራጩ ነው ብዬ ነው የማምነው። ምክንያቱም ክቡር ዶክተር ቀሲስ መምህር ዶክተር ዘበነ ለማን እጅግ በጣም ከማቅላላት ከመሳደብ እሱ ክብሩን ዝቅ ያደረጉ እየመሰላቸው በሱ አማካኝነት በሱ በሚሰብከው እጸጽ ለማውጣት እንከን ለማውጣት የራሳቸውን ሚዲያ ለማድረግ ወይም የራሳቸውን ቲፎዞ እንትን ለማድረግ ብዙ ስራዎችን እየሰራ ያለ ነው ኤርሚያስ ማለት ነው። ቢጠይቁት በእርግጠኝነት መልስ አያውቅም፣ ምንም ሊመልስ አይችልም ብዬ ነው ማለት ነው። ሲጀመርም ደግሞ ወንድ የሆነ ይጠይቀኝ ሲባል እኔ አይገባኝም። ምንድን ነው ወንድ የሆነ ወንድ የሆነ እስኪ ጠይቋቸው እንደዚህ በሏቸው የሚላቸው ነገሮች አባባሎች አሉና እኔ ብዙም እንትኑ እሱ አልተመቸኝም። ግን እዚህ ጋር አፋዬ ይቅርታ አቋረጥኩና ብዙ ጊዜ የምታየው ነገር ምንድን ነው በእምነቱ በዛ በሄዱበት እምነት ብዙ ጥንካሬ የሌላቸውና እርግጠኛ ያልሆኑበት ሰዎች ብዙ ጊዜ ዙረው ተዋህዶን ሲሳደቡ ታያለ። ልክ አሁን ለምሳሌ ኤርሚያስን ፓስተር ኤርሚያስን ስትወስድ ፓስተር ትዝታውን ስትወስድ ዘርፌን ስትወስዳቸው እነዚህ ምንድናቸው ተዋህዶ ላይ ራሳቸውን የበላይ አድርገው መኖር ይፈልጉ ነበረ። እና ተዋህዶ ደግሞ እንደዛ አይነት ቤት አይደለችም። ሁሉም ደረጃ አለው እና በደረጃ ነው የምታገለግለው። እና ያ ነገር ስላልተመቻቸው ከተዋህዶ ወጥተው ተለምነው እንዲመለሱ አይነት ነገር ይመስለኛል የሚፈልጉት። እና ስብከት ሳይሆን እነዚህ አይነት ሰዎች የሚይዙት ስብከት ሳይሆን በቃ ማጥላላት፣ በእውቀት ደረጃ ይህን የምትለው እውቀት የላቸውም። ትዝታው ምንድን ነበረ? ዘማሪ እኮ ነበር አለ እኛ ጋር። ከመቼ ወዲህ ነው ትዝታው ሂዶ ከመቼው ተምሮ ነው ከመቼው ፓስተር ሆኖ ሰባኪ ሆኖ? አንድ የመጽሐፍ ቅዱስ ጥቅስ አውጥቶ ሊያነብል የሚችል ሰው አይደለም ትዝታው ማለት ነው።
እናውቀዋለን ኦርቶዶክስ ቤተ ያለ ከመዝሙር ውጪ ሌላ አገልግሎት አልነበረውም እና እንደዚህ አይነት ሰዎች ናቸው ብዙ ጊዜ በቃ ተዋህዶን ያጠቁ ይመስላቸዋል 24 ሰዓት ተዋህዶ እያሉ መሳደብ ተዋህዶን ቪዲዮዎቹን ያቸው የትዝታውን እዚህ የኤርሚያስን በቃ በስተት ተዋህዶ የሚለውን ነገር ሳይጠሩ አያልፉ አንድ ቀን እንኳን በስተት ማለት ነው ምንድነው ለነሱ ማጣፈጫቸው ነው ገባ ሁለተኛ ደግሞ ተዋህዶን ሲሰድቡ ገና በእምነት ያልበሰሉ የነሱ እንትኖችም ደስ የሚላቸው አሉ እና ያው ለዘንዶ ተሰጥቶታልና የሚሳደብበት አንደበት ምንም ማረጋ አይቻልም ማለት ነው ያሉበትን እምነት ስለማያውቁት ነው የሚሳደቡት አው እንግዲህ እኛ ሁሌም መልስ አለን ከማለት ውጪ ሌላ ነገር የለንም ከነሱ መጸለይ ውጪም ደግሞ ሌላ አቅምም ጉልበትም የለንም ጉልበታችን ጸሎት ነውና እግዚአብሔር ለሁሉም ያው የማስተዋል ልቦናን እግዚአብሔር ያድልልን እንላለን ካንተ ጋር ተገረኝን ቆይታ እዚህ ላይ ፈጽማለሁኝ ምናልባት የምትጨምረው ሐሳብና አይዲያ ካለ በዚህ እንተነባበር እንግዲያው በመጨረሻ እንትል ለምፈልገው ነገር ልጁ ኤርሚያስ ፓስተር ኤርሚያስ የሚባለው አላማው ምን መሰለ ወዲያው በነገራችን ላይ ያንን ቪዲዮ ጨርሼ ቆጣ በኋላ ወዲያው ነው በቢ ላይቭ ነው እነሱ ያወራ ነው ወዲያው ወጥቶ ነው እንደገና ላይቭ ገብቶ መክሰስ የጀመረው እንደዚህ ወጣ እንደዛ ወረደ ምናም በሰዓቱ ከ2600 ሰው በላይ ነው ላይቭ እየተከታተለ የነበረው ገባ ማንኛውም አይን ያለው ሰው ያ ቪዲዮንም አሁን ስላለ በርግጥ በሰዓቱ በጣም ተበሳጭቶ ስለነበረ ቪዲዮውን ወዲያው ዲሊት ያደረገው ከፌስቡክ ላይ ንም ሼር አድርገው ነበር የኔም ልጆች እንዲገቡ ግን ወዲያው ዲሊት አድርጎት ነበር በኋላ ከስንት ቀን በኋላ ብዙ ወቀሳ ሲደርስበት ተመልሶ ቪዲዮውን ፖስተው እና አሁን አላማቸው ምንድነው እነሱ እንትናም ይምጣ ያሉ የሚፎክሩት እምነት ሲጀመር መፎከር አይደለም እምነት አባ ለተከራከረን በትል ስለ ክርስቶስ እንጂ ስላንተ ክብር እኮ አይደለም የምትከራከረው እና ምንም የሚያስፈክር ነገር የለም እንትና አምስት ወንድ ከሆነ ይምጣ እንትናም ይሄ የሰይጣናዊ መንፈስ ነው እንጂ የቅዱስ መንፈስ አይደለም ቅዱስ መንፈስ ከነሱ ጋር ቢኖር በፉከራ አይደለም እግዚአብሔርን ቃል የሚያስተምሩትና አሁንም ብዙውን ከን ለማውጣት የሚፈልጉት መምህርም ይያሉ ደጋግሞ መምህር ይያለ የሚጽፈው ለነሱ ዝናያ ነው ገባል ትክክለኛ ወንጌል መስበክ ሳይሆን እንትናን አሸነፍኩት የሚል አይነ መንፈስ ነው የሚፈልጉት ገባ እንትናን እንደዚህ አርግ ያሸነፍኩት እኛም መቼም መልሳተና አናውቅም ተዋዶ መጻፍ ቅዱስ ይዘን ስለሆነ ምን እንደ መልሳተና አናውቅም ግን እሱ አላማው አንድና አንድ ምንድነው በቃ እንትናን አሸነፍኩት የሚል መንፈስ ገባ የዝነኝነት የበላይነት መንፈስ ክርስቶስን ሰበኩኝ ሳይሆን ክርስቶስን ለትውልድ አስተማርኩኝ ሳይሆን እንትናን አሸነፍኩት የሚል ይሄ ወይ አንድ ተጋጣሚ ጋር ቦክስ ሪንግ ውስጥ ወይ እግር ኳስ ክለብ ሲጫወቱ እንትናን አሸነፈ ለማባል ነው ልክ እንደዛ አይነት ስሜት ነው ያላቸው እንጂ ወንጌልን ሰበኩኝ አስተማርኩኝ የሚል አይደለም አላማቸውና ከዛ አንጻርም ነው በተደጋጋሚ እኔ ገጽ ላይም የሚከታተሉ ልጆች ሊያዩ ይችላሉ ከሱ ጋር ቆጣ በኋላ ደጋግሞ መምህር አንዱ አለም ሲል እኔ መምህር አለው መምህር አተበለ ፓስተር ኤርሚያስ ምናምን ብዬ ደጋግሜ ጽፍ ያለው እና በኋላ የራሱ ጉዳይ ብዬ ተውኩት እኛ እንደነሱ ነው ይመስላቸው ልትከራከር አይደለም ወይ መጣ ይላል የኛ ቤት ደግሞ ዝም ብለ ተነስተራሰን እንትንም ትልባት አጥለችም እኛ ገና ከአባቶቻችን እግር ስር ቁጭ ብለን የምንማር እንጂ ራሳችንን መምህር ነን እንትናን እያለን የምንኮፍስ አይደለንም እና በዚህ አጋጣሚ እንን ጥያቄ ስለጠየከኝ በጣም ከልብ ነው የማመሰግነው አፋዬ እግዚአብሔር ይስጥልኝ መልካም አመሰግናለሁ የተከበራችሁ ክብራትና ክብራን ተመልካቾቼ እንግዲህ ካንዱ ጋር የነበረኝን ቆይታ እዚህ ላይ ፈጽማለሁ በሚቀጥለው ደግሞ በጥያቄዎችን እንዲሁ ለኤርሚያስ